በምስራቅ ወለጋ ጊዳ ወረዳ ከ30 በላይ አማራ አርሶ አደሮች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናገሩም። ጌትነት ያለው ተጨማሪ ዝርዝር ዘገባ አለው። በምስራቅ ወለጋ ጊዳ ወረዳ ከ30 በላይ አማራ አርሶ አደሮች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንደገለጹት ህዳር 14/2014 ከጠዋቱ 12 ሰዓት የአንገር ጉቴ ሌሊሳ መካኒሳ ቀበሌ ነዋሪዎች ሰብል ለመሰብሰብ በሄዱበት ታፍነው ቀርተዋል። ከ200 በላይ የሆኑ የኦነግ ሸኔ ታጣቂዎች ተኩስ ከፍተው አርሶ አደሮቹን አፍነው ወዳልታወቀ ጫካ እንደወሰዷቸው ታውቋል። በአካባቢው ውጥረት የጀመረው ከመስከረም 16/2014 ጀምሮ እንደሆነ ስሙ እንዳይገለጽ የፈለገ የቀበሌው ነዋሪ ተናግሯል። ኦነግ ሸኔ በጉትበን ወረዳ በሚኖሩ ሰዎች ላይ በዚሁ ቀን በከፈተው ተኩስ 2 ሰዎች መገደላቸውን ተከትሎ 800 አባወራዎች ቤተሰቦቻቸውን በመያዝ ወደ አንገር ጉቴ ሌሊሳ መካኒሳ ቀበሌ ለመሸሽ ተገደዋል። አብዛኛው የአካባቢ ነዋሪ ህይወቱን በግብርና የሚመራ በመሆኑ የዘሩትን ሰብል መሰብሰብ እንዳልቻሉ አስተያየት ሰጪዎቹ ጠቁመዋል። ህይወትን ማትረፍ ከንብረት ከሰብል ይበልጣል ያሉት እነዚህ ተፈናቃዮች ከሁለት ወር በላይ ከቀያችን ወጥተን በዚሁ ቀበሌ ብንኖርም ረሃብን መቋቋም ስላቃተን ህዳር 14/2014 ዓ.ም ወደ እርሻ ሄደን ሰብሉን ለመሰብሰብ ስንሞክር ያልታሰበ አደጋ ደረሰብን በማለት ምሬታቸውን ተናግረዋል። ረሃብ ጊዜ አይሰጥም፣ ልጆቻችን በረሃብ ሲያልቁ በአይናችን ከማየት የመጣው ይምጣ በማለት ወደ ማሳቸው ሄደው የደረሰውን በቆሎ ለመሰብሰብ ሲሞክሩ በድንገት የመጡ በግምት ወደ 200 የሚሆኑ የኦነግ ሸኔ ታጣቂዎች ድንገተኛ ተኩስ በመክፈት ጓዶቻችንን አፍነው ወስደዋቸዋል ሲሉ የሆነውን አስረድተዋል። አያይዘውም የተቀረነው እግሬ አውጪ በማለት ወደ ተጠለንበት ቀየ ለመመለስ ችለናል በማለት ካደጋው የተረፉት አርሶ አደሮች ስለ ሁኔታው አስረድተዋል። ቅሬታ አቅራቢዎቹ የታገቱት አርሶ አደሮች ጋር በተደጋጋሚ ሲደውሉ የኦነግ ሸኔ አባላት ስልኩን በማንሳት ሬሳችሁን መታችሁ አንሱ፣ ከቆይታ በኋላ ደግሞ ገንዘብ አምጡና የታገቱትን ተረከቡ በማለት እንደመለሱላቸው ተናግረዋል። በወቅቱ የአካባቢው ሚሊሻ ህዝቡንና አካባቢውን ከአደጋ ለመከላከል በሚሞክርበት ጊዜ በአካባቢው ተሰማርቶ የነበረ የመከላከያ አዛዥ ሚሊሻውን መልሶ እንዳያጠቃ መከልከሉን የአካባቢው ነዋሪዎች የገለጹ ሲሆን መንግስት ህዝብ የመጠበቅ ኃላፊነቱን እየተወጣ እንዳልሆነ ተናግረዋል። ነዋሪዎቹ በጉትበን ወረዳ የመከላከያ ካምፕ ውስጥ በርካታ ሰራዊት መኖሩን ገልጸው የመከላከያ ሰራዊቱ ግን ነዋሪዎችን ከጥፋት ሊያድናቸው አልቻለም ብለዋል። መከላከያው ትዕዛዝ አልመጣም ከማለት ውጭ ለነዋሪዎቹ ተገን መሆን እንደተሳነው ተናግረዋል። አስተያየት ሰጪዎች አክለውም ኦነግ ሸኔ በመሸሽ ቀያቸውን ለቀው በመካኒሳ ቀበሌ የሚኖሩ ነዋሪዎች ከ15,000 በላይ መሆናቸውን ገልጸው የትኛውም የመንግስት አካል ተመልክቷቸው ወይም እርዳታ አድርጎላቸው እንደማያውቅ አስረድተዋል። መፈናቀላቸው እውቅና እንዲሰጠው በመንግስት አካል ባለመፈለጉ ምክንያት ህዝቡ ለከፋ ረሃብና እንግልት መዳረጉን ተፈናቃይ አባወራዎቹ ጠቁመዋል። በድህነት ላይ ግድያ ለምን ዕጣ ፈንታችን ይሆናል የሚሉት እነዚህ ዜጎች መንግስት ባለበት ሀገር እንደዚህ በሰው ልጅ ላይ ይደርሳል ተብሎ የማይታሰብ ግፍ መድረሱን እጅግ ያስመርራል ሲሉ ይናገራሉ።